ሰላም የየዊንጄቢ ዩቲዩብ ተከታታዮች እንዴት ናችሁ? ዛሬ አራት አስፈሪ በካሜራ የተቀረጹትን ቪዲዮ ይዘንላችሁ መጥተናል እና ቪዲዮውን እስከመጨረሻው እዩት። አዲስ ለሆናችሁ ይህን ዩቲዩብ ቻናል ላይክ እና ሰብስክራይብ በማድረግ ይጀምሩ፣ ተከታተሉ። አራተኛ፣ ይህ የምትመለከቱት ቪዲዮ በ2017 የተቀረጸ ሲሆን ሰውየው በተኛበት ጊዜ ጥላ የሚመስል ነገር ወይም መንፈስ የሚመስል ነገር ሲነሳ ይታያል። ሶስተኛ፣ በግለሰብ የተቀረጸ ቪዲዮ። ይህ ቪዲዮ ግለሰቡ ሲቀርጸው ሳያስበውና ድንገት የተፈጠረ አንድ አስደንጋጭ ነገርን አየ። ይህም ከብዙ ዓመታት በፊት ያጣውን ጓደኛ በመኪና መስታወት ውስጥ ሲያይ ተመለከተ። ሁለተኛ፣ በቀን የታየው ሰው የሚመስል ጥላ። ይህ ምስል የተቀረጸው በ2016 አውስትራሊያ ከተማ ውስጥ ነው። እናም በዚህ ምስል ላይ በሁለት ሰዎች መካከል ከነጩ ሰውዬ የወጣው ጥላ ወደ ጥቁር የለበሰው ሰውዬ ሲሄድ ይታያል።
አንደኛና አስፈሪው ክስተት። ይህ ክስተት እናንተ ላይ ቢፈጠር ምን ታረጋላችሁ? ይህ ምስል የተቀረጸው በ2016 ሲሆን በምስሉ የምትመለከቱት ሰውዬ ቤቴ ሰላም ነው ብሎ ሲመጣ ባላሰበውና በአስደንጋጭ ሁኔታ ጥቁር ጥላ የሚመስል ነገር ሰውየውን ሲያንጠለጥል ታይቷል። ውድ የዮኤንጄቢ ዩቲዩብ ተከታታዮች እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ይህን ቪዲዮ ላይክ እና ሰብስክራይብ በማድረግ ቤተሰብ ይሁኑ። እናመሰግናለን ስላያችሁን። ደህና ሁኑ።